ሰላም ጤና ይስጥልኝ እንዴት ናችሁ? ዛሬ ደግሞ በአዲስ ስራ መጥቻለሁ። ዛሬ እንደዚህ እንደምታዩት በጣም የሚያምር ቆንጆ የሽምብራ አሳ ከኔ ጋር እንሰራለን። ዶሮ ለምን የሚያስፈልግ በጣም ቆንጆ አድርገን ነው የምንሰራው። እንደዚህ እንደምታዩት ያው ዶሮ ወጥ ነው የሚመስለው እና እንደዚህ ይሄንን የዶሮ ወጥ የመሰለ የሽምብራ አሳ ልንሰራ ነው የመጣሁት። የሽምብራ አሳችንን ለመስራት የሚያስፈልጉኝን ግብአቶች አዘጋጅቻለሁ። እዚህ ጋር እንደምታዩት በርበሬ፣ የኮረሪማ ዱቄት፣ ጨው እንዲሁም ደግሞ ራሱ የሽምብራ ዱቄቱ ያስፈልገናል። እኔ እንደዚህ ነፍቼ እያዘጋጀሁት ነው። እሱን እያደረኩኝ እናንተም አብራችሁኝ ቆዩ። በቅድሚያ ግን ወደዚህ ቻናል ስትመጡ አዲስ የሆናችሁ ካላችሁ ቻናሌን ሰብስክራይብ በማድረግ የቻናሌ ቤተሰብ ሁኑ። ከዚህ በፊት ደግሞ አብራችሁኝ የነበራችሁትን ከልብ አመሰግናለሁ። ላይክ፣ ሼር፣ ኮሜንት እያረጋችሁ የምታበረታቱኝም እንዲሁ ከልቤ አመሰግናለሁኝ። ዛሬም ይሄንን ቪዲዮ ከወደዳችሁት ላይክ፣ ሼር፣ ኮሜንት ማድረግ አትርሱ። እዚህ ጋር እንደምታዩት አሁን ሽምብራ ዱቄቴን ነፍቼ ጨርሻለሁ። እዚህ ጋር ጨው አድርጌበታለሁ። ከዛ ኮረሪማ አድርግበታለሁኝ እንዲሁም ደግሞ ጨው እንጨምርበታለን። ይሄንን የምናደርገው ያው የሽምብራ ዱቄት ስለሆነ ስናቦካው እና ወጣችን ውስጥ ስንጨምረው በኋላ ከተሰራ በኋላ ፍርስ ሲል ዱቄት እንዳይለን ኮረሪማው፣ በርበሬው፣ ጨው የምናደርገው የራሱን የሆነ ጣዕም ይሰጥልናል ማለት ነው። ራሱ ይሄ የምናቦካው የሽምብራ ዱቄቱን የራሱ የሆነ ጣዕም ስለሚሰጥልን ለዛ ነው የምንጨምርበት። በርበሬ ማድረጋችን ጥቅሙ ደግሞ አሁን የሽምብራ አሳው በስሎ ወጣችን ውስጥ ከገባ በኋላ ልክ ፍርስ ሲል ስንሰብረው ወይ ስንበላው ልንበላው ስንል የምናየው ነጭ ዱቄት ነው አይደል የሚመስለው። ስለዚህ እሱ እንዳይሆንብን ከለር ያለው ቆንጆ እንዲሆንልን ያደርጋል ማለት ነው። ስለዚህ አሁን የሽምብራ አሳችንን ለመስራት እኔ እንደዚህ እያቦካሁት ነው ያለሁት። ትንሽ ዘይት ጨምሬበታለሁ። ትንሽ ውሃ አድርጌ ቀስ እያለን በጣም ብዙ ውሃ ሳንጨምር ጠብ እያደረግን ነው በደረቁ የምናሸው። ልክ የአምባሻ ሊጥ እንደምናቦካው አይነት ወፈር ያለ አድርገን ነው የምናቦካውና እንደሱ ለማድረግ ነው እኔ እንደዚህ እያደረኩ ያለሁት። እዩት፣ በርበሬ መጨመራችን ካሁኑ ራሱ ከለሩን ያሳምርልናል ማለት ነው። በጣም ነው የሚያምረው፣ ቆንጆ ነው የሚሆነው። ስለዚህ በርበሬ ማድረጋችን ጥቅሙ ለዛ ነው ማለት ነው። ስለዚህ ኮረሪማውም ጨውም ያደረግንበት የራሱ የሆነ ለሽምብራ አሳችን የራሱ የሆነ ጣዕም ይሰጥልናል። ስለዚህ እኔ ለዛን ይሄንን የጨመርኩት ማለት ነውና እንደዚህ እንደምታዩት ከለሩ ራሱ ካሁኑ በጣም ነው የሚያምረው። እንደዚህ በወፍራሙ አቦካውና ያው ቅርጽ እንደ ራሳችን እንደምንፈልገው አድርገን ነው የምናወጣው። ግን በጣም በቀላል እንትን ነው እኔ ቅርጹን የማወጣው። ቅርጹን ለማውጣት እንደዚህ በደንብ አሽተን ካቦካ ነው በኋላ እኔ እዳምጠውና እዛው በዳመጥንበት ላይ አድርገ ነው እንደተዘረጋ በምንፈልገው ከፈለግን ቅርጽ ማውጫ ካለን በቅርጽ ማውጫ ከሌለን ደግሞ በምንፈልገው አይነት በክዳን ሊሆን ይችላል፣ በቆርኪ በምናምን ሊሆን ይችላል። ብቻ ኤኒ ቅርጽ ሊያወጣልን በሚችል ነገር የሽምብራ አሳችን ቅርጽ እንዲያወጣ እያደረግን እንጨርሳለን ማለት ነው። እንደዛ አድርገን ስለዚህ እኔ እንደዚህ እንደምታዩት ቆንጆ አድርጌ ወፈር አድርጌ አብኩቼ ጨርሻለሁኝ። እንደዚህ ደግሞ አሸታ አድርገውና ከዛ እዳምጠዋለሁኝ ማለት ነው። እዳምጠዋለሁ። ከዳመጥኩት በኋላ ያው እኔ መሀል ላይ እንደዚህ ከዳመጥኩት በኋላ ትንሽ ሳሳ ብሎብኝ ስለነበረ መልሼ ግማሹን ወፈር አድርጌ መልሼ ሰብስቤው ድጋሚ ዳምጫለሁና ግን እንደዚህ ለመዳመጥ ስታስቡ በጣም እንዳይሳሳባችሁ ወፈር እንዳለ እንድትተውት ያው ለእናንተ ቀድሜ ልንገራችሁ ማለት ነው። እኔ እንደዚህ እንደምታዩት በምታዩት መልኩ እየዳመጥኩትና እያስተካከልኩት ነው ያለሁት። ስለዚህ እንደዚህ ካደረግነው በኋላ ምንም በእጃችን መጠቅለል ምናምን አያስፈልገንም። እንደዚህ ከዘረጋ ነው በኋላ እዚሁ ላይ ያለ እንዳልኳችሁ ቅርጽ ማውጫ ካላችሁ በቅርጽ ማውጫ ከሌላችሁ ባላችሁ ነገር ቅርጽ ያወጣችሁ እዛው ስራችን እዚህ ጋር ያልቃል ማለት ነው። ስለዚህ እኔ እንደሱ ለማድረግ ነው እዚህ ጋር እየዘረጋሁት ያለሁት የሽምብራ ሊጡን ማለት ነው። ስለዚህ እኔ እንደዚህ እየሰራው እናንተ እየተመለከታችሁ አሁንም በድጋሚ አብራችሁኝ እንድትቆዩ ጋበዝኳችሁ። አብራችሁኝ ቆዩ። ከዛ እኔ እንደዚህ እነዚህ የኬክ ቅርጽ ማውጫዎች ነበሩኝ
እኔ በእነሱ ነው ቅርጽ ያወጣውለት ምንም አንድ አይነት ቅርጽ ነው ያደረኩት እኔ እናንተ ሌላ እንዳልኳችሁ ሌላ አይነት ቅርጽ ማውጫ ካላችሁ መጠቀም ትችላላችሁ እኔ ግን በእንደዚህ አይነት ቅርጽ ማውጫ ነው ሁሉንም ቅርጽ አውጥቼ የምጨርሰው በአንድ አይነት ቅርጽ ነው ማለት ነው ስለዚህ እንደዚህ ያደረኩኝ ቅርጽ አውጥቼ ጨርሳለሁኝ አብራችሁኝ ነው ከዛ ልክ እንደዚህ ቅርጽ አውጥቼ ከጨረስኩኝ በኋላ የማደርገው እኔ የምጠብሰው በኤር ፍራየር ነው እንዲደርቅልኝ ወይም ደግሞ እንዲጠበስልኝ የማደርገው ኤር ፍራየር ካላችሁ በኤር ፍራየር ማድረግ ትችላላችሁ ከሌላችሁ በእንጀራ ምጣድ ከሌላ ደግሞ እሱም በመጥበሻ ነንስቲክ በሆነ መጥበሻ ማድረግ ይቻላል ኦቭን ውስጥ ማስገባት ይቻላል ዋናው ነገር የሽምብራ አሳችንን ለመስራት ያዘጋጀነውን ሊጥ ቅርጽ ያወጣንለትን ደርቆ ልክ የሽምብራ እንትኑን እንዲይዝልን ስለሆነ በማንኛውም እንትን ማድረቅ እንችላለን ማለት ነው ወይም መጥበስ እንችላለን የሽምብራ አሳችንን ማለት ነው ስለዚህ እኔ ግን ኤር ፍራየር ስለነበረኝ በሱ ነው ዛሬ የምጠብሰው ማለት ነው ስለዚህ እንደዚህ ቅርጽ ካወጣውለት በኋላ ያው ቀጣዩን ደግሞ ኤር ፍራየር ውስጥም ሳስገባው እንዴት አድርጌ እንደማስገባው አሳያችኋለሁ ማለት ነው ያው እዚህ ጋር በእንደዚህ ቅርጽ ለማውጣት ሞክሬ ነበር ቆራርጬው አራት ማዕዘን ላረጋው አስቤ ነበር ነገር ግን ያው እንደነገርኳችሁ ቅድም ስለሳሳብኝ ሳሳ ያለ ስለመሰለኝ ደግሜ እንደዚህ እንደምታዩት ወፈር አድርጌ ዳምጫዋለሁ ማለት ነው ስለዚህ ከዚህ በኋላ ቅድም ባወጣሁት አይነት ቅርጽ ሁሉንም አውጥቼ እጨርሳለሁ ከዛ እንዳልኳችሁ ኤር ፍራየር ውስጥ አስገባለሁ እዩ እንደምታዩት ከቅድሙና ካሁኑ አሁን ያወጣውት ወፈር ይላል ማለት ነው በጣም ካሳሳ ነው ያው ወጥ ውስጥ ስንጨምረው ቶሎ ፍርስ እንዳይልብን ማለት ነው ስብር የሚል ከሆነ ያው ሽምብራ አሳ ስለሆነ እንዳይቦካብን ለማድረግ ነው እኔ ወፈር እንዲልልኝ የፈለኩት ማለት ነው ስለዚህ ያው ቅድም እንደነገርኳችሁ እንደዚህ ሲዘረጉት ስትዳምጡት ወፈር እንዳለ መተዋችሁን አትርሱ ግን በጣም ቀላል ነው ቅርጽ ማውጣቱ ምንም ማድረጉም እንደዚህ እንትን ብለን እንደተዘረጋ ቅርጽ ስናወጣለን ስራችንን ነው ቀለል የሚያደርግልን ማለት ነው ስለዚህ እኔ እንደዚህ አድርጌ ቅርጽ አውጥቼ ጨርሳለሁኝ አብራችሁን ቆዩ ሆኖ እንደዚህ ራሱ አንዴ በያዛችሁት ቅርጽ ማውጫ ትርፍ እንዳይኖር ራሱ ሰው በራሱ ቅርጽ እንዲይዝ ያደረጋችሁ ግዴታ ከብ መሆን የለበትም እንደዚህ ነው እንደምታዩኝ ያደርጋችሁ ቅርጽ መስጠት ይቻላል ማለት ነው ስለዚህ እኔ እንደዚህ አድርጌ ቅርጽ አውጥቼ ጨርሻለሁኝ አሁን ደግሞ እንዴት ልጠብሰው እንዴት አድርጌ ወደ ኤር ፍራየሩ እንደማስገባው አሳያችኋለሁ እንደዚህ እንደምታዩት ከለሩ ራሱ በጣም ነው የሚያምረው እንደዚህ ቅርጽ አውጥቼ ጨርሻለሁኝ ስለዚህ ይሄ ኤር ፍራየር ውስጥ የማስገባበት ነው ማለት ነው እንደዚህ ሳንደራርበው ዘርጋ አድርገን ነው እንትኑን ማድረግ ያለብን ማለት ነው መጠባበቅ የለባቸውም በደንብ ራሱን ችሎ እንዲደርቅልን የሽምብራ አሳችን ደራርበን ማስገባት የለብንም ማለት ነው እኔ ብዙ ስለነበረ ለሁለት ጊዜ ነው የኤር ፍራየር ውስጥ ያስገባሁት ያው እንደዚህ ክፍተት ኖሮት ብናስገባው ራሱን ችሎ እንዲደርቅልን ይሆናል ማለት ነውና ምንም ጊዜ አይፈጅም እንደዚህ እንደምታዩት ኤር ፍራየር ውስጥ አስገብቼ 10 ደቂቃ ሞልቼው ነበር ግን ወዲያው ነው የሚበስለው ማለት ነው ስለዚህ አሁን ደግሞ በጎን እኔ ሽንኩርቴን ያበሰልኩ ነበርና አልቀረስኩትም ግን ሽንኩርታችን በደንብ ብስል ያለ እንደ ዶሮ ወጥ እንደምንሰራው አይነት ሽንኩርት ነው ያቁላላሁት ማለት ነው ስለዚህ ሽንኩርቱ በስሎልኝ ስለነበረ በርበሬ ጨምሬያለሁኝ አሁን ሽንኩርቱንና በርበሬውን በደንብ ካሸነው በኋላ
ያው እንደተለመደው ዘይት እናስገባለን ማለት ነው። ስለዚህ ያው የሽምብራ አሳችንን ኤር ፍራየር ውስጥ አስገብተናል። እሱ እየበሰለልን በጎን እንደዚህ ደግሞ ስጓችንን ወይም ደግሞ የሽምብራ አሳ ለመስራት የምንጠቀምበትን ወጥ እናዘጋጃለን ማለት ነው። እንደዚህ ቆንጆ ሆኖ በርበሬውና ሽንኩርቱ እየተቆላላ እየበሰለልኝ ነው ያለው። እኔ ያው በኢንስታንት ፖት ነው እየሰራሁት ያለው። እዚህ ጋር ያው ቪዲዮውን ስላፈጠንኩት እንግዲህ ቶሎ ስጨምረው ወዲያው የሚጨመር እንደማይመስላችሁ እርግጠኛ ነኝ። ያው ሽምብራ አሳ በባህሪው ዘይት በደንብ እንድናደርግበት ስለሚፈልግ ዘይት እንዳያችሁት እንደዚህ ሞቅ አድርጌ ጨምሬበታለሁ። ያው ይመጣዋል፣ በራሱም ይመጣዋል። ስለዚህ ልክ ዶሮ ወጥ እንደምንሰራው አይነት ነው የምንሰራው ማለት ነውና በጣም የሚያምር ቆንጆ ሆኖ ነው ቁሌቱ እየበሰለ ያለው እንደምታዩት። ያው እንትኑ የሽምብራ አሳችን ደግሞ በስሎ ተጠብሶ በኤር ፍራየሩ ወጥቷል። አሁን እዚህ ጋር እያደረኩ ያለው በስሎ ወጥቷል ማለት ነውና በጣም በትንሽ ደቂቃ ነው የበሰለልኝ ኤር ፍራየር ውስጥ። በ6 ደቂቃ ኦሬዲ በስሎ አውጥቻለሁ ማለት ነው። ስለዚህ 6 ደቂቃ በ12 ደቂቃ ሁለቱንም ጨርሻለሁ ማለት ነውና እንደዚህ እንደምታዩት በኢንስታንት ፖት በሳቴ ሞድ ላይ አድርጌ ሞር ሚላው ላይ አድርጌ ነው እንደዚህ እየሰራ ያለው። በነገራችን ላይ በጣም ነው የሚያስቸግረው፣ ያው ይረጫቸዋልና በጣም እሳት እንትን ስለሆነ ማቀዝቀዛችሁን ወይ አትርሱ፣ ወይ ደግሞ የሆነ ፊታችሁን እንትን እንዳይላችሁ መጠንቀቅ ያስፈልጋል በኢንስታንት ፖት ምሰሩ ከሆነ ማለት ነው። ስለዚህ እንደዚህ እንደምታዩት በጣም የሚያምር ቆንጆ የሽምብራ አሳ ወጥ ለሰራበት ያዘጋጀሁት ቁሌቱ በጣም ነው የሚያምረው። እዚህ ጋር በስሎልኛል። ስለዚህ ያው እየከለስኩት ነው ማለት ነው ያለሁት። የሞቀ ውሃን የጨመርኩበት እዚህ ጋር የከለስኩት ማለት ነው። እና ያው የሽምብራ አሳ ስንሰራ ደግሞ መቅጠን የለበትም፣ እንዲህ ወፈር ያለ ነው መሆን ያለበት። ስለዚህ እኔ እሱን እያደረኩኝ እንደዚህ በሚያምር መልኩ ቆንጆ ሆኖ እየበሰለልኝ ያለው። ስለዚህ ያደረኩት ውሃ በደንብ ከተንተከተከና መብሰሉን ካረጋገጥኩኝ በኋላ ያው ሽምብራ እንትናችንን እንጨምራለን ማለት ነው። አሁን እንደዚህ እንደምታዩት ኮረሪማ ጨምሬያለሁ። መጀመሪያ ያው ነጭ ሽንኩርት የተፈጨ ነጭ ሽንኩርት ጨምሬያለሁ። ሽንኩርታችን እየተቆላላ ያለ ማለት ነው። ስለዚህ አሁን ኮረሪማ አድርጌበታለሁኝ። ቀጣይ ደግሞ መከለሻ አረግበታለሁ። ጨው እናደርጋለን። በሰለ ማለት ነው። እዚህ ጋር እንደምታዩት የተዘጋጀው የሽምብራ አሳ እንደዚህ በሚያምር መልኩ ድርቅ ብሎ በስሎ ያረረ የለውም፣ ምንም ነገር የለውም። በኤር ፍራየር ስታደርጉት ጥቅሙ ይሄ ነው። በጣም አንድ አይነት ሆኖ ነው የሚበስልላችሁ። በጣም ነው የሚያምረው። እንደዚህ እንደምታዩት ከለሩ ያምራል። ቆንጆ ሆኖ በስሎ ተዘጋጅቷል ማለት ነው። ስለዚህ አሁን ወጣችንም በደንብ በስሏል፣ ተዘጋጅቷል። ያው ሽምብራ አሳውን ከጨመርነው በኋላ ብዙ ሰዓት አናቆየውም። ብዙም ደግሞ ማማሰል የለብንም። የሽምብራ አሳችን ፍርስርስ እንዳይልብን ካማሰል ነውም ደግሞ ቀስ እያደረግን ነው ማማሰል ያለብን ማለት ነው። ስለዚህ እንደዚህ እንደምታዩት አሁን እሳቴን ቀነስ አድርጌዋለሁ። እኔ በጣም እንትን እየረጨ ስላስቸገረኝ ቀነስ አድርጌው ለስ ወይም ደግሞ ሀት ብቻ እንዲሆን አድርጌዋለሁ ኢንስታንት ፖቱን። ስለዚህ እንደዚህ እንደምታዩት ያው የሽምብራ አሳችንን ጨምረናል ማለት ነው። በጣም ቆንጆ ሆኖ ዶሮ ወጥ የሚመስል ወይም ደግሞ እንደውም ዶሮ ወጥን ራሱ የሚያስንቅ ለጾም በጣም ቆንጆ የሽምብራ አሳ ወጥ ልንሰራ እንደዚህ እዚህ ደረጃ ደርሰናል። ያው እንግዲህ እስካሁን አብራችሁኝም ስለነበራችሁ እያመሰገንኩኝ ጨርሻለሁኝ ማለት ነው። አሁን እንደዚህ እንደምታዩት ቆንጆ ሆኖ እየበሰለ ይገኛል። አውጥቼ ደግሞ ምን እንደሚመስል ቀምሼ ማሳያችኋለሁ። ያው ቅድም በርበሬ ጨምረንበታል እንትኑ ላይ የሽምብራ አሳችንን መጀመሪያ ስናቦካ የሱ ጥቅሙ ስናፈርሰው እንዴት እንደሚሆን ወጡ ላይ ያደረግነው እንዴት እንደሆነ ያው አሳያችኋለሁ ማለት ነው። ስለዚህ አሁንም አብራችሁኝ ቆዩ። ቀምሼ ምን እንደሚል እነግራችኋለሁ። ወዴትም አትሄዱ፣ አብራችሁኝ ነው። እዚህ ጋር ያው ጨው ጨምር ያለሁኝ መከለሻም ጨምር ያለው ግን አልተቀረጸም ማለት ነው፣ አልፎኛል። ግን መከለሻ ጨምር ያለው ጨው ጨምር ያለው። ስለዚህ እንደዚህ ቀስ እያደረኩኝ አማስላለሁ። የሽምብራ አሳ ፍርስርስ እንዳይልብኝ ቅድም እንደነገርኳችሁ ያው እሳታችንን ኦሬዲ የበሰለ እንትን ስለሆነ
ቀነስ አድርገን ዘይቱን መጠጥ እንዲያደርገው በራሱ ወጡ እንዲዋሃደው ነው ማለት ነው። እንደዚህ ቀስ አድርገንና ማስልና ትንሽ አቆይተን እሳታችንን እናጠፋና ያው ወጣችንን እንቀምሳለን። እንደዚህ ያማረ ቆንጆ የሽምብራ አሳ ወጥ ሰርቻለሁ። ስለዚህ እሱን ደግሞ እየቀመስኩ አሳያችኋለሁ። አሁን እንደዚህ ያው እንትን እንዲለው መጠጥ እንዲያደርገው ብዬ በእሳቱን በጣም ቀንሼው ከደና አድርጌው ነበር ማለት ነው። ስለዚህ ለዛ ነው ከድኛው ያያችሁት ማለት ነው። አሁን በቅቶታል። እሳቴን አጠፋለሁኝ። እንዳልኳችሁ ያው እንዳይረጫችሁ በጣም መጠንቀቅ አለባችሁ። ቀነስ ማድረግ ነው እሳቱን። ስለዚህ እንደዚህ አድርገን ሰርተን ተጠናቋል ማለት ነው። እንደዚህ በአማረ መልኩ አልቋል። አሁን የሚቀረኝ መቅመስ ብቻ ነው። ቀምሼ ምን ምን እንደሚል እነግራችኋለሁ። የትም አትሄዱ። አሁን እንደዚህ ወጤ በጣም በስሎ ጨርሷል። አጥፍቼዋለሁኝ። ወጡን አውጥቼ በሳህን ምን እንደሚመስል ላሳያችሁ ነው። በዛውም ደግሞ ለገበታም ልናቀርበው ስለሆነ ወደ ሳህናችን ወጣችንን እንጨልፋለን። እንደዛ ነው እየጨለፍኩ ያለሁት ማለት ነው። እንደዚህ እንደምታዩት ያው ሽምብራ አሳው ምንም አልፈረሰም፣ ቆንጆ ሆኖ በስሎ ወጣችን እንደዚህ በአማረ ሁኔታ ተጠናቋል። ስለዚህ እናንተም ያው ሽምብራ አሳን ስትሰሩ እኔ ባደረኩት መንገድ አድርጋችሁ ሞክሩት። ከወደዳችሁት ላይክ፣ ሼር፣ ኮሜንት ማድረግ አትርሱ። አዲስ ከሆናችሁ ሰብስክራይብ አድርጉ። የደወል ምልክቱን ኦል የሚለውን በመጫን አዲስ የምለቃቸው ቪዲዮዎች ቶሎ ወደ እናንተ እንዲደርሱ ይሆናሉ። ይሄንን ወጥ ሰርታችሁ ከሞከራችሁት ከወደዳችሁት ያው ኢንስታግራም ላይ ታግ አድርጉልኝ፣ ይደርሰኛል። አሁን እንደዚህ እንደምታዩት እንጀራ አቅርቤ ያለሁኝ። ያው ለመቅመስ ስለሆነ ነው እንደዚህ ትንሽ እንጀራ ያቀረብኩት። ስለዚህ እሱን ቀምሼ ምን ምን እንደሚል እንዲሁም ደግሞ ቅድም ያልኳችሁ የሽምብራ አሳው ስንሰብረው ውስጡ ምንም ዱቄት አይመስልም። በጣም ቆንጆ ወጡን ምጥጥ ያደረገው የሚመስል በጣም የሚያምር ከለር ነው የሚኖረው ሽምብራ አሳችንን ስንሰበር ስናደርገው ማለት ነው። ሽሮ የሚመስል ነገር አይኖረውም። ወጡ እንዴት እንደሚጣፍጥ ልነግራችሁ አልችልም። በጣም ቆንጆ የሚጣፍጥ ዶሮን የሚያስንቅ በጣም አሪፍ ወጥ ሰርቼ ጨርሻለሁ ማለት ነው። እዚህ ጋር እንደምታዩት ያው ሽምብራ አሳውን ላሳያችሁ ነው እንደዚህ ሰበር እያደረኩት ያለሁት። ያው እንግዲህ መጎምጀት አይቻልም፣ ሰርቶ መቅመስ ይቻላል። ይሁት ከለሩ በጣም ነው የሚያምረው። ከለሩ እንደዚህ እንደምታዩት ምንም የሽሮ መልክ የለውም። በጣም በሚያምር መልኩ ሽምብራ አሳችን እንደዚህ ስንበላው ላይንም የሚያምር ለስንበላው የሚጣፍጥ የሽምብራ አሳ ሰርቼ ጨርሻለሁ። ያው እንደተለመደው ይሄንን ቪዲዮ ሼር ብታደርጉልኝ ደስ ይለኛል። ላይክም ኮሜንትም አድርጉ። አብራችሁኝ ስለነበራችሁ ግን ከልብ አመሰግናለሁ። ያው መልካም የጾም ጊዜ ይሁንላችሁ። ሰላም ሁኑ። አመሰግናለሁ።